ግብጽ ለትፈርስ ነው ግድቡን አጋያለው ብላለች 17 ጊዜ በኢትዮጵያ ተሸንፋለች መቼም ዘንድሮ እንደ ግብጽ ያንቀሸቀሻት ሀገር የለም ኢትዮጵያ ባውኑ ሰዓት በዘርግጭትና በተለያዩ ችግሮች ላይ የተጣረች ሀገር ናት በሚል ሳቤ ዙሩን ያከረረችው ትገኛለች ይህ ማሳቧ ሊመጣ የቻለው ኢትዮጵያ ግብጽ አመጽና ችግር ላይ በወደቀችበት ሰዓት ግድቡን ለመስራት መሰረተ ድንጋይ አስቀመጠች ይህ የመጀመሪያው ምክንያት ሲሆን ሁለተኛው ምክንያት ደግሞ የሁለተኛውን የህዳሴ ግድብ የውሃ ሙሊት ማስተጓጓል ነው ሰሞኑን ፈርዖኗ ጦር ወደ ሱዳን አስገብታለች ወታደራዊ ኃይሏን ሱዳን ላይ ማስቀመጧ ቀዳሚዋ አጀንዳ ፕሮፓጋንዳ ለማሰራትና የዲፕሎማሲ ጫና ለመፍጠር ነው ቢባልም ቅኑ ግብጽ ጦር አገጥምም ወይም ግድቡን አታፈርስም የሚል ሀሳብ ሙሉ በሙሉ ተቀባይነት አይኖረውም የግብጽ አምባገነን መንግስት ስልጣን ላይ ለመቆየት ብሎ ተስፋ ከቆረጠ ግድቡን ሊመታ ይችላል አሊያም በአሁኑ ሰዓት ኢትዮጵያ ችግር ላይ ስለሆነች ጦር ብገጥም ላሸንፍ እችላለሁ የሚል የተሳሳተ እሳቤ ውስጥ ልትገባ ትችላለች ይህ የብዙ ፖለቲከኞች እሳቤ ነው ግብጽ ጦሯን ሱዳን ያስገባችው ለፕሮፓጋንዳ ነው የሚለውን ለ70% ብንሰጠው ጦር ለመቅጠም ወይም ግድቡ ላይ አደጋ ልታደርስ ይሆናል ወደ ግድቡ የተጠጋችው የሚለውን 30% ብንሰጠው የሚያስማማ ይመስለኛል አይ ግብጽ ምንም አታመጣም ለተለመደው ፉከራ ነው ብሎ ሙሉ ለሙሉ ከመቀመጥ በጥርጣሬና በንቃት መከታተል ያሻል የሚጠቅመን እሱ በመሆኑ ለመሆኑ የግብጽ ጦርነት ታሪክ ባጭሩ ምን ይመስል ይሆን ስለ ጦርነት የምትነዛቸው የፕሮፓጋንዳ ስራውስ ምን ይመስላል መሰናዳዎችን ይዳስሳችኋል እንመለስበታለን ግብጻዊው ዶክተር ሀቲም ሳዲቅ በሄሎይን ዩኒቨርሲቲ መምህር ነው ትላንትና ምሽት ዴይሊ ኒውስ ኢጅፕት በተባለ ጋዜጣ ላይ ባወጣው ጽሁፍ የግብጽ መሪዎች ለኢትዮጵያ የመጨረሻ ማስጠንቀቂያ መልእክት አስተላልፈዋል ብሏል ኢትዮጵያ ከግብጽና ሱዳን ጋር ስምምነት ላይ ሳትደርስና አስገዳጅ ውል ሳትፈርም ሁለተኛ ዙር ሙሌት የማታካሂድ ከሆነ ግብጽ ወታደራዊ እርምጃ ለመውሰድ እንደምትገደድና ተልእኳን በብቃት ለመፈጸምም ጥቂት ደቂቃዎች ብቻ በቂ እንደሆነ ሁሉም ሰው ያውቋል ብሏል በ1970ዎቹ መጨረሻ ከ900 ዓመታት በኋላ ፕሬዝዳንት አንዋር ሳዳት የካምፕ ዴቪድን ስምምነት ከእስራኤል ጋር በተፈራረሙበት ወቅት ግብጽ ከእንግዲህ ወደ ጦርነት የምትገባ ከሆነ ከውሃ ችግር ጋር በተያያዘ ምክንያት ብቻ ነው በሚል ያደረጉት ንግግር የሀገራቱ ግንኙነት ለረጅም ዘመናት የስጋትና ጥርጣሬ መሆኑን የሚያመላክተው አብነቶች ተደርጎ ሊወሰዱ ይችላሉ ግብጽ ሰሞኑን ወደ ሱዳን መሬት ወታደሯን ካስገባች በኋላ ደግሞ ማስፈራሪያዋን ቀጥላበታለች ግብጽ ወታደራዊ እርምጃ ውስጥ ከገባች ደግሞ አጥፍቶ ጠፊ ታሪክ ውስጥ እንደገባች ምንም ጥርጣሬ የለውም ግድቡን እመታለሁ ያለችው ግብጽ የእውነት የህዳሴ ግድቡን እመታለሁ ካለች የአስዋንን ግድብ አስመትተዋል ወድማ ካይሮ ፍርስራሿ እንደሚቀር ምንም ጥርጣሬ የለውም ግብጽ ልትፈርስ ነው ያልኳችሁም ለዚህ ነው በዚህ መሰናዷችን የግብጽን የጦርነት ታሪክ እንቃኛለን ግብጽ ከኢትዮጵያ ጋር ግብጽ ከእስራኤል ጋር ግብጽ ከሌሎች ሀገሮች ጋር ጦርነት ገጥማ ምን አይነት የውርደት ካባ ተከናነበች የሚለውን ጉዳይ ግብጽ በጦርነት ጥሩ ታሪክ ባይኖራት እንቅኑ በዲፕሎማሲና በፕሮፓጋንዳስ ምን አይነት ልምድ አላት የሚለውን ጉዳይ ለማየት እንሞክራለን አብራችሁን ቆዩ ግብጾች በታሪካቸው ጦርነት አሸንፈው አያውቁም ከአብዱራህማን አመዲን የቀድሞ የፓርላማ አባል ግብጽ ከኢትዮጵያ ጋር ጦርነት ገጥማ 17 ጊዜ ተሸንፋለች መስከረም ከጠባ አዲሱ አመት ከባት ወዲህ በትዝብት መነጽር የካየዋቸው ጉዳዮች አንዱ የግብጽ ባለስልጣናት ድንፋታ ነው የግብጹ ፕሬዝዳንት አብዱልፈታ አልሲሲ በተባበሩት መንግስታት ጠቅላላ ጉባኤ ላይ የህዳሴ ግድቡን አስመልክቶ ንግግር አድርጓል አልሲሲ ከዚህ አስቀድሞ የ2011 የጸደይ አብዮት በግብጽ ባይቀዘቀስ ኖሮ የህዳሴ ግድብ አይጀመርም ነበር ብሎ እንደነበርም ከማህበራዊ ሚዲያ የተገኙ መረጃዎች ያመለክታሉ ፕሬዝዳንቱ ብቻ ሳይሆን የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ለሀገራቸው ፓርላማ ባደረጉት ንግግር ኢትዮጵያ በህዳሴ ግድብ ላይ የውሃ ሙሊቱን መቀጠሏ ተቀባይነት የለውም ማለታቸውን ሰምተናል
እነዚህ ንግግሮች ፍኩራ ዛቻና ማስፈራሪያዎች በየማህበራዊ ሚዲያ ሲናፈሱ አስተውለናል። አንዳንድ ግብጻውያን በጋዜጣና በማህበራዊ ሚዲያ አውታሮች ሲወራጩ አይተናል ሰምተናል። በበኩሌ የግብጻውያን መወራጨት መሆነ የፕሬዝዳንቱ ንግግር አላስገረመኝም አላስደነቀኝም። ምክንያቱም ግብጽ በኢትዮጵያ ላይ ዛቻና ማስፈራራት ብቻ ሳይሆን ተደጋጋሚ የጦርነት ዘመቻ መክፈቷም ታሪክ የመዘገበው ሀቅ ነው። ዳሩ ግን አንድም የግብጽ ዘመቻ የተሳካ አልነበረም። ታሪክ እንደሚነግረን በአጼ ላሊበላና ከዚያም በፊት በነበሩ ዘመናት ግብጾች ግብርና ታክስ ብቻ ሳይሆን የእጅ መንሻጭ ጭምር ለኢትዮጵያ ነገስታት እየላኩ አባይን እንደልባቸው ይጠቀሙ ነበር። ግብርና ታክስ ጊዜውን ጠብቆ ያልተላከለት አጼ ላሊበላ የአባይን ወንዝ ዘጋለው የሚል ማስጠንቀቂያ መላኩን ከታሪክ መጽሐፍ አንብበናል። ግብጾች የኢትዮጵያ ማዕከላዊ መንግስት ጠንከር ሲልባቸው አስፈላጊውን የእጅ መንሻ እየላኩ የኢትዮጵያ ማዕከላዊ መንግስት የደከመ ሲመስላቸው እየፈኮሩ መኖርን ያውቁበታል። በዚህ ወቅት የኢትዮጵያ ማዕከላዊ መንግስት የደከመ ስለመሰላቸውና አንዳንድ ሆዳደር ባንዳዎችን በገንዘብ መግዛት ስለቻሉ ተመሳሳይ ዛቻምና ፉከራ ማሰማታቸው የሚጠበቅ ነው። ቁም ነገሩ ግብጾች ከፉከራ አልፎ ኢትዮጵያን አሸንፎ አያውቅም። ይህንም በተመለከተ አንድ የፌስቡክ ወዳጄ ወንድሜ ግብጽና ተሳሳቺ ባላት የውጭ ጠላት ሲመጣ የኔ ክልል የኤክሌ ክልል ብሎ የሚያስል ኢትዮጵያ የለም። ይሄ ህዝብ አሁን ስራ ፈጥቶ እርስ በርሶ ሲነታረክ አይታ እንዳትሸወድ። ሆሽ ካለ ቀድሞ ለመሞት ሲቀዳደም ታገኛለች። በሉዓላዊነቱ የሚደራደር ህዝብ አይደለም። ለቁራሽ መሬት ሳይቀር ከዳር እስከ ዳር ሆ ብሎ ተነስቶ ለምንና እንዴት ብሎ ሳይጠይቅ ውድ ህይወቱን ሲገብር የኖረ ህዝብ ነው። እንዲያውም ሳታውቀው ይህን የደበዘዘ አንድነታችንን መልሳ እንደ ብረት ታጠነክረዋለች። ትሞክር የሚል አስተያየት ጽፎልኝ ነበረም። በኢትዮጵያ ያለው እውነት ይሄ ነው። ግብጽ ከኢትዮጵያ ጋር ብቻ ሳይሆን ከእስራኤልም ከሌሎችም ጋር ጦርነት አካሄዳለች። ግን በታሪኳ አንድም ጦርነት አሸንፋ አታውቅም። ለምሳሌ በኢትዮጵያና በግብጽ መካከል እንደ አውሮፓውያን አቆጣጠር ከ1874 እስከ 1876 ባሉት ዓመታት የተለያዩ ጦርነቶች ተካሂዷል። ግብጽ በእስማኤል ፓሻ እየተመራች በኦቶማን ኢምፓየር ትተዳደር በነበረበት በዚያ ወቅት ግዛቷን ወደ አቢሲኒያ ምድር ለማስፋፋትና ጥቁር አባይን ለመቆጣጠር ፈለገች። ይህንንም ለማድረግ በርካታ መኮንኖችን ከአውሮፓና ከአሜሪካ በመመልመል ከፍተኛ ሰራዊት ገነባች። በኤርትራ ጉንደት በተባለ ስፍራ በተደረገ ጦርነት ከቱርክ ጋር የኢትዮጵያን ድንበር ተሻግሮ የመጡ ግብጻውያን በጦርነቱ ሳይሆን በኢትዮጵያ ተራራ ላይ የገጠማቸውን ቀጭን መንገድ ሲያዩ በድንጋጤ መዋጣቸውን ታዋቂው የታሪክ ጸሐፊ ሀጋይ ኤሪክ ተርኮታል። የኢትዮጵያ ጦረኞች ካደፈጡበት በመውጣት ፈጣን ጥቃት ሲሰነዝሩባቸው የሚገቡበትን ማጣታቸውን ይኸው ታሪክ ጸሐፊ አብራራ። ገዢ መሬት ይዞ ያልታሰበ ጥቃት በመሰንዘር ወታደራዊ የበላይነትን የያዘው የኢትዮጵያ ጦር እንቅስቃሴውን ሲቀጥል የግብጽ ጦር ለወሬ ነጋሪት ሳይተርፍ ሙሉ በሙሉ መውደሙንና ለዚህ ትልቅ ጭንፈት ዜና በግብጽ ሲሰማ ከፍ ያለ ፍርሃትና ንዴት መፍጠሩን በታሪክ ዘጋቢዎች ተከትቧል። የጉራአን ጦርነት ታሪክን ጨምር የተጨናገፈን ወራራ ተከትሎ ግብጻውያን እንደገና ኢትዮጵያን ለመውረር ሞከሩ። በዚህ ጊዜ ወደ 13,000 የሚጠጉ ወታደሮችን ይዞ ነበረ። ረቲብ ፓሻ በተባለ በግብጽ መሪ ወንድ ልጅ የሚመራ ጦር በምጽዋ በኩል ወደ ኢትዮጵያ ገባ። ጉራ ሸለቆ አቅራቢያ ሁለት ምሽጎችን በጉራ እና ከጉራ ጥቂት አለፍ ብሎ በሚገኝ ተራራ ላይ ሰራ። በኢትዮጵያ በኩል በነበረው ምቹ ያልሆነ የጦር ሜዳ አቀማመጥ ምክንያት በአንድ ጊዜ 15,000 ወታደሮች ብቻ ነበሩ ለውጊያ የተሰለፉት። ሁለቱ ኃይሎች ተገናኙ። ረቲብ በጉራ ምሽግ ውስጥ ካሉት 7,700 ወታደሮች ውስጥ 5,000ዎቹ ከኢትዮጵያውያን ጋር ውጊያ እንዲቀጥሙ ትዕዛዝ ሰጠም። ይህ የግብጽ ኃይል በራስ አሉላ አባነጋ በሚመራ ኢትዮጵያ ሰራዊት በፈጣን ሁኔታ ተከበበ። በተደረገበት ጥቃቱ ወዲያው ተበተነ። ኢትዮጵያውያኑ ባገኙት ድል ሳይኩራሩ ኃይላቸውን ካጠናከሩ በኋላ ጉራ በመሸገው ኃይል ላይ ሁለተኛውን ጥቃት ሰነዘሩ። ግብጾች መከቱ። በሚቀጥለው ቀን የኢትዮጵያ ጦር ምሽጉን ደረመሰው። የግብጽ ጦር ብዙም ሳይቆይ ሸሸ። በአፋር በኩል የነበረውን ጦርነት ላከለበት። በግብጽ በኩል በርከት ያሉ የውጭ ዜጎች በዚህ ጦርነት ተሳትፈዋል። አዶልፍ አረንድሮፕና የስዊዝ አሳሽ የነበረው ወርነር ሙዚንገር በዋናነት ተጠቃሽ ናቸው። ሙዚንገር የግብጽን ጦር እየመራ ኢትዮጵያን ለመውጋት በታዳጅራ ጅቡቲ በኩል ወደ መሀል ሀገር ዘልቆ ለመግባት ጉዞ ጀመረም። ነገር ግን ይህ የሙዚንገር ሰራዊት የአስዋሱ ሱልጣን በነበሩት በሞሐመድ ኢብን ሐንፍሬ ጦር ተሸነፈ።
ሙዚንገርም በዚሁ ጦርነት ተገደለ። ይሄ ሁሉ የግብጽ መንፈራገጥ ዋነኛ ዓላማ ሱዳንና ኢትዮጵያን ያጠቃለለ ትልቅ ግዛት ለመመስረት ነበር። ሱዳን ለተወሰነ ጊዜ ለማንበርከክ ብትችልም ከኢትዮጵያ ጋር ግን ተደጋጋሚ ጦርነት አካሂዳ በሁሉም ጦርነቶች ተሸንፋ የአፍረት ማዕክ ተከናንባለች። የሚገርመው ነገር ግብጽ እንደጋግማ ያሸነፏት የኢትዮጵያ ጠረፍ ግዛት አስተዳዳሪዎች ማለትም በሰሜን በኩል የትግራይና አማራ ምላሽ ወይም ኤርትራ ገዢዎች፣ በምስራቅ በኩል የአፋር ሱልጣን እንጂ መላው የኢትዮጵያ ጦር አልነበረም። ግብጾች በሁለት ነገር ጎበዞች ናቸው። አንደኛ የረቀቀና የተቀነባበረ ሐሰት አሊያም የተጋነነ ፕሮፓጋንዳ በመንዛት ጎበዝ ናቸው። በዚህ ረገድ እያንዳንዱ ግብጻዊ በትብብርና ባልተቋረጡ ከመንግስት ጋር ይሰራል። ምንም አይነት መሳሪያ ሳይኖራቸው ኒኩሌር አለን እያሉ ያስወራሉ። ከተፈጠረች ዓመታት ዕድሜ ባልነበራት እስራኤል እንክትክቱ የወጣውን የአየር ኃይል በማጋነን ሰማይ ላይ አውጥቶ ይተርኩለታል። በእኛ በኩል ይህንን የግብጽ ፕሮፓጋንዳ በመልሶ ማጥቃት መመከት ሲገባን የእነሱን የውሸት ፕሮፓጋንዳ እንደ ደህና ነገር እየተቀባበልን ማሰራጨላቸዋለን። የተማርነው ሳንቀር የግብጾችን ባዶ ፕሮፓጋንዳ እንዳንጠልጥነን። ግብጾች እንኳ እንዲህ አይነት ጦር አላቸው፣ እንዲህ አይነት መሳሪያ አላቸው፣ ኒኩሌር ታጥቋል፣ የአየር ኃይላቸው አይቻልም እያልን ፈርተን ህዝባችንን እናስፈራራለን። እውነታው የሚነግረን ወኔ ቢሱ የግብጽ ጦር የታጠቀውን ቢታጠቅ ጀለቢያውን ሰብስቦ ማፈርጠጡ ነው። ሁለተኛው የግብጾች ጉብዝና የእጅ አዙር ጦርነት ለማዋጋት የሚያደርጉ ጥረት ነው። ማለትም ኢትዮጵያውያን እርስ በርሳችን እንድንዋጋ በማድረግ ማዕከላዊ መንግስትን ለማዳከም የሚያደርጉ ጥረት ነው። እኛ እርስ በርስ ስንባላ አባይን እንደ ልብ በመጠቀም ይህንን በተመለከተ ጀብሃንና ሻቢያን ስታጥቃ ከእኛ ጋር በማዋጋት ያለ ባህር በር አስቀርተናለች። ዛሬም ተመሳሳይ ነገሮችን ትሞክር ይሆናል፣ ግን የሚሳካ አይደለም። ግብፃውያን አንድ ነገር መረዳት አለባቸው። የፈለገውን ያህል ገንዘብ ቢያፈሱ፣ ያሻቸውን ያህል ተጽዕኖ ቢያሳድሩ፣ አንድ ቀን እጃችን ላይ መውደቃቸውና የተለማመጡ መኖር አይቀርላቸውም። እናም የህዳሴው ግድብ መጠናቀቁ አይቀር መሆኑን ተገንዝበው ከመሰሪ ስራቸውና ከከንቱ ፕሮፓጋንዳቸው ተቆጥበው ሁለቱን ሀገሮችና ህዝቦች የሚያስተሳስር ወይ ጋራ ፕሮጀክቶችን መንደፍና በጋራ ለመስራት ትኩረት ማድረግ ለሁላችንም የሚጠቅም መሆኑን ሊገነዘቡ ይገባቸዋል። በመጨረሻም አንድ ነገር አስረግጬ የምናገር ወደድኩ። ይኸውም በ2011 የጸደይ አብዮት በግብጽ ባይቀሳቀስ ኖሮ ፕሬዚዳንት አብዱልፈታህ አልሲሲ ፕሬዚዳንት ሊሆን አልችሉም ነበረም። የህዳሴ ግድብ ግን የጸደይ አብዮት በግብጽ ተቀሰቀሰም አልተቀሰቀሰም መጀመሩ የሚያጠራጥር አልነበረም በማለት አብዱራህማን አህመዲን የቀድሞ ፓርላማ አባል ወሬ ላይ ጀግና፣ ጦርነት ላይ ዱቄት ስለምትሆነው ግብጽ ታሪኳን ከትቦታል። እናንተ ውድ ኢትዮጵያውያኖች በያለንበት ለሀገራችን ሰላም አንድነት ሁላችንም እንትጋ። ሰላም ለሀገራችን ይሁን፣ ሽንፈት ለጠላቶቻችን፣ ድል ለእናት ሀገራችን ኢትዮጵያ። እናት ሀገራችን ኢትዮጵያ በጀግኖች ልጆቿ አንድነቷ ተጠብቆ ጠላቶቿን ድባቅ መታ ለዘላለም ትኖራለች። የተከበራችሁ የማበል መረጃ ቤተሰቦች ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግ እንድታበረታቱን እንጠይቃለን።